ኦኬ፣ ሰላም ሰላም። ዛሬ አንድ አፕሊኬሽን ማለት ዌብሳይት አሳያችኋለሁ። ቤታችሁ ላይ ቁጭ ብላችሁ በኦንላይን የምትሰሩበትን ዌብሳይት ነው ማሳያችሁ ማለት ነው። ዋይሴንስ የሚባል ዌብሳይት አለ። እሱ ላይ ገብታችሁ እንዴት መስራት እንደምችሉ አሳያችኋለሁ ማለት ነው። እዚህ ጋር ቪፒኤን መጠቀም አለባችሁ። ቪፒኤን ማንኛውንም ቪፒኤን መጠቀም አለባችሁ። እኔ ተጠቅም ያለው እሺ። ስለዚህ ቀጥታ እዚ ላይ ፈርስት ስቴፕ ስማችን እናስገባለን። ላስት ላይ ላስት ኔም ፈርስት ኔም እሺ። እዚህ ጋር ዩዘር ኔም እናስገባለን ማለት ነው። ለምሳሌ እኔ በዩቲዩብ ስም ነው ያደረግኩትኝ። በዩቲዩብ የራሴ ዩቲዩብ ስም ዩቲዩብ ይባላል፣ በሱ ስም አድርጌዋለሁኝ። ኦኬ፣ ቀጥታ ስንከፍተው ሲከፍትልን እንደዚህ ነው። ኢሜል ቨሪፊኬሽን ከጠየቃችሁ ቨሪፊኬሽን ማድረግ አለባችሁ። ኢሜል ቨሪፊኬሽን ይልክላችኋል፣ እሱን ቨሪፊኬሽን ማድረግ አለባችሁ። ስለዚህ እዚህ ጋር እንደምታዩት ዋይሴንስ ብሎ ቨሪፋይ አድርግ ይለኛል። ሶ እዚህ ጋር ኮንፍርም ኢሜል አድሬስ ይላል። ስለዚህ ኦኬ፣ አሁን ቀጥታ እንደዚህ ያመጣልናል። አሁን ስራውን እንሰራለን ማለት ነው። ኦኬ፣ በዚህ መንገድ እንሰራለን። ኦኬ፣ ስለዚህ አሁን እዚህ ጋር ያንን ቅድም የነካ ነው ስንሄድ እዚህ ላይ ዋት ኢዝ ዮር ጀንደር ይላል። ያው ሰርቬይ ነው የምትሰሩበት። ስለዚህ ኢሜላችሁን እዚህ ላይ ማለት ጀንደር ታስቀምጣላችሁ፣ እድሜያችሁን ታስቀምጣላችሁ። ቀጣይ ደግሞ እዚህ ጋር ዌን ዌር ዩ ቦርን ይላል። የተወለዳችሁበትን ማስገባት አለባችሁ። ቀኑንም ዓመተ ምሕረቱን ታስገባላችሁ። ከዛም ቀጠል እዚህ ጋር ኢዱኬሽን ሌቭል ይጠይቀናል። ከዚህ ውስጥ አንዱን ታስገባላችሁ ማለት ነው። እኔ ለምሳሌ እዚህ ጋር ባችለር ዲግሪ ስላልኩት፣ እሺ እናንተ የራሳችሁን ማስተር የሚሆን እዛም በታች ሊሆን ይችላል። ሶ ዋትስ ዮር ሪሌሽንሽፕ ይላል። ሳትስ ሜሪድ የተለያዩ ነገሮች አሉ እዚህ ላይ እናንተ ትመርጣላችሁ። ኦኬ የተለያዩ ጥያቄዎችን ይጠይቀናል። እሺ እንደዚህ እያደረግን እየገባን ጥያቄዎችን እየመለስን ያው እነሱ በሰርቬይ ነው የሚሰሩት ማለት ነው። ሰርቬይ ስለሆነ እናንተም ያን የሚጠይቋችሁን ጥያቄ በመሙላት ገንዘብ ማግኘት ትችላላችሁ ማለት ነው። እሺ ብዙ የሚሰሩ ስራዎች አሉ፣ በኋላ ላይ እናየዋለን ስንደርስበት ማለት ነው። አሁን ለጊዜው እነዚህ እንስራና ያው እናንተ እያነበባችሁ መሙላት ነው። ስለዚህ ብዙ የሚያስቸግር አይደለም። ኦኬ እንግዲህ ቤታችን ላይ ቁጭ ብለን ኢንተርኔት ኮኔክሽን ኢንተርኔት አክሰሱ ካለን ሰርቬዎችን እነዚህን ሰርቬዎች በመመለስ እስከ በቀን እስከ 300 ብር በእኛ በኢትዮጵያ እና ከዛ በላይ የምንሰራበት ኮንዲሽን አለ ማለት ነው። በቀን ብቻ ሳይሆን በአንድ ደቂቃ ማለት ነው። ያው በየጊዜው እየገባን የሚለቀቁትን ሰርቬዎች እያየን መስራት እንችላለን ማለት ነው። በኋላ ስንደርስበት ታዩታላችሁ እሱን ኳልኩሌት የምናደርገዋለን እንዴት እንደሆነ። እዚህ ጋር ነው እንግዲህ ዋት ኢዝ ዮር ዚፕ ኮድ ይላል። እንግዲህ እኔ በዩናይትድ ስቴትስ አርዬ ነው የገባሁትኝ። እዚህ ላይ ሎስ አንጀለስ ልበልና ላስገባ
እኔ በዩናይትድ ስቴትስ እናንተ መጀመሪያ ላይ ቪፒኤን ስትጠቀሙ ያስገባችሁት ማለት ነው። እኔ የተጠቀምኩት ዩናይትድ ስቴትስ ነው። እዚህ ጋር እንደምታዩት ይሄ ነው ቪፒኤን የኔ። ኦኬ፣ ስለዚህ እዚህ ላይ ሰርች ማድረግ እንችላለን። ለምሳሌ ሎስ አንጀለስ ብዬ ከዚህ ውስጥ አንዱን ልምረጥ። ሎስ አንጀለስ ዚፕ ኮድ ይላል እዚህ ጋር፣ አንዱን እመርጣለሁ፣ ችግር የለውም። ስለዚህ እኔ ለምሳሌ 91011 የሚለውን እመርጣለሁ። እሷን ኮፒ አድርጌ እወስዳታለሁ። ዚፕ ኮዱን ለመሙላት ነው። ያው እንግዲህ ነግሬያቸዋለሁ፣ በቪፒኤን ካልሆነ አይሰራም። እዚህ ላይ አስገባለሁ ዚፕ ኮዱን የቅድሙን። አሁን ኮፒ አድርጌ ያመጣሁትን ፔስት ማድረግ እችላለሁ። ስለዚህ ኮንቲኒው ይለዋለሁ ማለት ነው። እናንተ ደስ ያላችሁን ይህንንም ማስገባት ትችላላችሁ፣ ችግር የለው። ከዛውንም ጥያቄ ይጠይቀኛል፣ እሱን አስገባለሁ። አሁን ጨርሰናል። እንግዲህ አንዱን ከአሁን በኋላ አይጠይቀንም። እነዚህን ካስገባን በኋላ ፒቦክስ እና ሌሎችን ዚፕ ኮድ ምናምን አይጠይቀንም። ሌሎችን ነው የሚጠይቀን፣ እነዛን እንሟላ ያለን ማለት ነው። እዚህ ጋር ሪስ ሎስ አንጀለስ የሚለውን ኮፒ አድርጌ እወስዳለሁ። ኮፒ ፔስት ላድርገው። እሺ ሲቲ ካሊፎርኒያ እለዋለሁ። ካሊፎርኒያ ስቴት ዩናይትድ ስቴትስ እለዋለሁ። ቅድም እንደነገርኳቸው በቪፒኤን ነው የገባሁትኝ። ዩናይትድ ስቴትስ እኔ ያለሁት ኢትዮጵያ ነው፣ ግን በቪፒኤን ነው የሚሰራው። ቪፒኤን መጠቀም አለባችሁ። ከዛ ዚፕ ኮዷን የቅድሟን አስገባለሁ ማለት ነው። ችን ኮፒ አርዬ ኦኬ። ስለዚህ ሴቭ ላለው ማለት ነው። እዚህ ጋ ፒዮ ቦክስ ብዬ እሺ፣ ያችን የቅድሙን አስገባለሁ ማለት ነው። ስለዚህ ሴቭ ላለው ማለት ነው። ሶ አሁን ጨረስኩኝ። ይህንን ክሎዝ ብዬ መውጣት ነው። እዚህ ጋር እንደምታዩት እንግዲህ እነዚህ የምታዩቸው ሪፍሬሽ ላድርገው እና እዚህ ጋር እንደምታዩት እንግዲህ እነዚህን እየገባን መስራት እንችላለን ማለት ነው። እዚህ ጋር 0.81 ዶላር፣ 1 ዶላር አለ፣ አሁንም 1 ዶላር አለ። ከዚህም በላይ ሊሆን ይችላል በየደቂቃው በየቀኑ። እዚህ ጋር እንደምታዩት አሁንም ሪፍሬሽ አድርገው አየች፣ 2 ዶላር የሚል አለ፣ 2 ዶላር፣ 1 ዶላር። ስለዚህ ይሄ ማለት በአንድ ደቂቃ ውስጥ ይችን ሰርቬይ ሰርቶ 2 ዶላር ከምናምን ማግኘት በጣም አሪፍ ነው። በእኛ ወደ ኢትዮጵያ ስንቀይረው ደግሞ በጣም ብዙ ነው የሚሆነው ማለት ነው። እነዚህን አሁን ደምረን በኋላ እናያቸዋለን። በአንድ ደቂቃ ውስጥ ምን ያህል እንደምንሰራ እናያለን ማለት ነው። እዚህ ላይ የተለያዩ ነገሮች አሉ። እዚህ እንደምታዩት ካሽ አውት ይላል። ለምሳሌ ለማውጣት ከፈለግን እዚህ ላይ ለምሳሌ ፓይፓል ነው። በእኛ እንግዲህ ፓይፓል ብዙን ጊዜ ኢትዮጵያ ውስጥ ጀምሯል። ስለ ፓይፓል አካውንት አከፋፈትም ፈትኩት ማለት ዩቲዩብ ላይ የላቀቁት አለ፣ እሱ ላይ ማየት ትችላላችሁ። ስለዚህ ፓይፓልን ስትመርጡ እዚህ ላይ ሚኒመም 10 ዶላር ማውጣት ይቻላል። 10 ዶላር ደግሞ በአንድ ቀን መስራት ትችላላችሁ ማለት ነው። ስለዚህ በዚህ መንገድ መሰራት እንችላለን። እዚህ ላይ እንደምታዩት አሁን ከረንትሊ ያለው እንግዲህ 2211 1032 እነዚህ እያንዳንዳቸው ሰርቬይ ናቸው። እየገባን መስራት እንችላለን ማለት ነው። ለምሳሌ እዚህ ላይ ቅድም የጻፍኩበት 0.05 ነው ባላንስ የሰጠኝ ማለት ነው ባሊ። እዚህ ላይ አሁን ኳልኩሌት ብናደርገው እንግዲህ እዚህ ውስጥ ያሉትን ሁሎችንም ያሉትን ብንሰራ እዚህ ላይ 2.04 አለ። እሺ ሲደመር 0.4
ሁለት ሁለት አራት ነጥብ አራት ይሆናል ማለት ነው። ከዚህ ጋር እዚህ አለ። እሺ በአጠቃላይ 7.34 ዶላር ማለት ነው በዶላር። ይህንን ወደ ኢትዮጵያ ውስጥ ደግሞ ወደ ኢትዮጵያ ብር ስንቀይረው አሁን 43 ነው ማክሲመም፣ 43 ዶላር ገብቷል። 1 ዶላር በኢትዮጵያ ውስጥ 43 ሆኗል። ስለዚህ 315 ብር ማለት ነው። በአንድ ደቂቃ ባይሞላ በማይሞላ እነዚህን ስራዎች መስራት እንችላለን ማለት ነው። እነዚህን ከሰራን በኋላ በሌላ ጊዜ ደግሞ ገብተን ስናይ እንደዚህ ወይም እዚህ የበለጠ ወይም እዚህ ያነሰ ሊመጣ ይችላል። እነዚህን እየገባን መስራት እንችላለን ማለት ነው። ኦኬ። ስለዚህ እነዚህን እንደዚህ ያሉትን አታችም የሚታያችሁ ከሆነ 0.5 ይላል፣ 0.58 እነዚህም የሚሰሩ ናቸው። ክሊክ እያደረጋችሁ እናንተ እየገባችሁ መስራት ትችላላችሁ። ይህን ገብታችሁ ሰርች ሰርቬውን ስትሞሉላቸው 2.2 ዶላር ይሰጣችኋል። ይህንንም ልክ እንደ ቅድም እንዳሳየኋችሁ ሰርቬዎችን በመሙላት እነዚህን ይሰጧችኋል። በአምስት በአራት ደቂቃ ሰርተን ማግኘት እንችላለን ማለት ነው። በዚህ መንገድ መስራት ትችላላችሁ ማለት ነው። ሊንኩን ከፈለጋችሁ ታች ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው። እኔ በገባሁበት እናንተ ስትገቡ ለእኔ እንትን ይልኛል ያስብልኛል ማለት ነው። ሶ እናንተም ለሌላ ሪፈር ስታደርጉ ሌላ ሰው በእናንተ ሲገባላችሁ ለእናንተ ኮሚሽን ያስብላችኋል ማለት ነው። ለዛሬው ይህንን ይመስላል ማለት ነው። በሌላ ፕሮግራም እስከምንገናኝ ቻው። ዩቲዩብን ሳብስክራይብ ማድረግ እንዳትረሱ፣ ላይክ ማድረግ እንዳትረሱ፣ ለሌሎችም ያወቃችሁትን ማሳወቅ እንዳትረሱ። ስለተከታተላችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ።